ሰላም ተመልካቾቻችን፣ ወደ ቻናላችን እንኳን በደህና መጣችሁ። ዛሬ ወሳኝና ብዙዎችን የሚያስጨንቅ ጉዳይ ላይ እናወራለን። ሴትን በወሲብ ወቅት እንዴት በቀላሉ ማርካት እንደሚቻል። ይህ ቪዲዮ ለወንዶች ጠቃሚ መረጃዎችን የያዘ ሲሆን በግንኙነታችሁ ውስጥ ያለውን የወሲብ እርካታ ለማሳደግ ይረዳችኋል ብለን እናምናለን። እስከ መጨረሻው ድረስ ከኛ ጋር ቆዩ። 1. የቅድመ ወሲብ ዝግጅት ፎሬፕሌይ አስፈላጊነት። ብዙ ወንዶች በቀጥታ ወደ ዋናው ወሲብ መሄድ ይፈልጋሉ። ነገር ግን ሴቶች በአብዛኛው ከወንዶች በተለየ መልኩ ለእርካታ ረዘም ያለ ዝግጅት ያስፈልጋቸዋል። የቅድመ ወሲብ ዝግጅት ፎሬፕሌይ ሴቷ በአእምሮዋ እና በአካሏ እንድትዘጋጅ ይረዳታል። ለምን አስፈላጊ ነው? የሴት ብልት እርጥበት እንዲኖረው እና የመነካካት ስሜቷ እንዲጨምር ያደርጋል። ምን ማድረግ ይቻላል? መሳሳም፣ የአንገት፣ የጆሮ እና የአፍ ከንፈር መሳሳም ስሜትን ያነቃቃል። መነካካት፣ የጡት ጫፎችን፣ የጭን አካባቢን እና የሴት ብልትን ውጫዊ ክፍሎች በቀስታ ማሸት። ማውራት፣ የፍቅር ቃላትን መለዋወጥ እና የሴቷን አካል እንደምትወዱት መግለጽ። 2. የሴቷን ስሜት ቀስቃሽ ቦታዎች ኤቭሪና ሳንስ መረዳት። እያንዳንዱ ሴት የተለያየ የመነካካት ስሜት አላት። ሆኖም አብዛኛዎቹ ሴቶች በተመሳሳይ ቦታዎች ላይ ከፍተኛ ስሜት ይሰማቸዋል። እነዚህም ቦታዎች መለየት እና በትክክል መጠቀም ወሳኝ ነው። ክሊቶረስ ኮይዶሬስ፣ ይህ የሴቷ ዋነኛ የመርካት አካል ነው። በቀጥታ ሳይሆን በአካባቢው በቀስታ ማሻሸት ወይም መሳም ከፍተኛ እርካታ ይሰጣል። የጡት ጫፎች፣ ብዙ ሴቶች የጡት ጫፎቻቸውን መንካት እና መሳም በጣም ይወዳሉ። የውስጥ ጭኖች፣ የእነዚህ አካባቢዎች መነካካትም ስሜትን ሊቀሰቅስ ይችላል። አንገት እና ጆሮ፣ የእነዚህ ቦታዎች መሳም እና ንክኪ ስሜትን ያነቃቃል። ጂስፖት፣ ይህ በሴት ብልት ውስጥ የሚገኝ ቦታ ሲሆን ለአንዳንድ ሴቶች ከፍተኛ እርካታ ሊሰጥ ይችላል። ይህንን ለማግኘት መሞከር ግን ግዴታ አይደለም፣ ምክንያቱም ሁሉ ሴቶች ጂስፖት ላይ ተመሳሳይ ምላሽ አይሰጡም። 3. ለግንኙነት ትኩረት መስጠት እና መነጋገር። በወሲብ ወቅት ክፍት የሆነ ግንኙነት ኮሚኒኬሽን ከሁሉም በላይ አስፈላጊ ነው። የትዳር ጓደኛችሁን ስሜት መጠየቅ እና የትኞቹ ነገሮች እንደሚመቻት ማወቅ የእርካታ ቁልፍ ነው። ጥያቄዎችን መጠየቅ ይህ ምቾት ይሰጥሻል? የበለጠ ምን ማድረግ ትፈልጊያለሽ? እንዴት ነው የሚሰማሽ? የሰውነት ቋንቋን መረዳት፣ የሴቷ የፊት ገጽታ፣ የሰውነት እንቅስቃሴ እና የምላሽ ድምጾች ለእርካታዋ ፍንጭ ይሰጣሉ። ግፊት አለማድረግ፣ ሴቷ ዘና እንድትል እና ግፊት እንዳይሰማት ማድረግ አስፈላጊ ነው። እርካታ ሂደት እንጂ ግዴታ አይደለም። 4. የተለያዩ የወሲብ አቀማመጦችን ፖዚሽንስ መሞከር። አንድ አይነት አቀማመጥ ላይ ብቻ መጣበቅ አሰልቺ ሊሆን ይችላል። የተለያዩ የወሲብ አቀማመጦችን መሞከር ለሁለቱም ወገኖች አዲስ ደስታ ሊሰጥ ይችላል። ለምን? አንዳንድ አቀማመጦች ለሴቷ ክሊቶረስ እና ሌሎች ስሜት ቀስቃሽ ቦታዎች የተሻለ ንክኪ ይሰጣሉ። ለምሳሌ ወመን አንደዋፕ፣ ሴቷ ከላይ። ይህ አቀማመጥ ሴቷ የራሷን እንቅስቃሴ እንድትቆጣጠር እና የክሊቶረስን ማሻሸት እንድታስተካክል ያስችላታል። ስፒያኒንግ፣ ጀርባ ለጀርባ፣ ይህ ቅርብ የሚፈጥር እና ረዘም ላለ ጊዜ የግብረ ሥጋ ግንኙነት የሚረዳ አቀማመጥ ነው። ሞሽነሪንግ ዌድ ፓዋው፣ ከስር ትራስ በማድረግ ከሴቷ ዳሌ ስር ትራስ ማድረግ የሴት ብልትን ወደ ላይ ከፍ በማድረግ የተሻለ መግባት እና የክሊቶረስ ንክኪ እንዲኖር ያደርጋል። 5. ትዕግስትና መረጋጋት ፔሽንስ ኤንድ ፌዋቼሽን። ሴትን ማርካት ጊዜ እና ትዕግስት ይጠይቃል። ወሲብ እንደ ውድድር መታየት የለበትም። ዘና ማለት፣ ወንዱ ዘና ሲል ሴቷን ዘና ትላለች። ጭንቀትና ፍርሃት እርካታን ይከላከላሉ። ፍጥነትን መቆጣጠር፣ መጀመሪያ ላይ ቀስ ብሎ መጀመር እና ቀስ በቀስ ፍጥነትን መጨመር ሴቷ እንድትነቃቃ ይረዳታል። ወንዱ የራሱን ፍጥነት በመቆጣጠር ሴቷ እርካታ ላይ እንድትደርስ ጊዜ መስጠት ይችላል። የፍቅር ስሜት አካላዊ እርካታ ብቻ ሳይሆን የፍቅር ስሜት እና ግንኙነት መኖሩም ሴቷን የበለጠ እንድትደሰት ያደርጋታል። እንግዲህ ተመልካቾቻችን፣ ሴትን በወሲብ በቀላሉ ለማርካት እነዚህን እርምጃዎች መከተል በጣም ጠቃሚ ነው። ዋናው ቁም ነገር ትኩረት መስጠት፣ መነጋገር እና ለሴቷ ፍላጎት ቅድሚያ መስጠት ነው። ያስታውሱ፣ እያንዳንዱ ሴት የተለየች ናት። ስለዚህ የትዳር ጓደኛችሁን መረዳት እና ለሷ የተሻለውን ነገር ማግኘት የሁለታችሁም ኃላፊነት ነው። ይህ ቪዲዮ እንደረዳችሁ ተስፋ እናደርጋለን። ጥያቄዎች ወይም አስተያየቶች ካሏችሁ ከታች በኮሜንት መስጫው ላይ አስቀምጡልን። ላይክ ማድረግ እና ቻናላችንን ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ።